ባለፉት 27 ዓመታት ጥራት ያለው ትምህርት በሰፊው እንዲዳረስ የሚያስችል መጠነ ሰፊ ኢንቨስትመንት በማካሄድ የትምህርት ዕድል የተማረ በመልካም ስነ ምግባርና ስነ ዜጋ እሴቶች የታነጸ ወጣት ለመፍጠር ጥረት ተደርጓል። መብትና ግዴታውን ያወቀ ህብረተሰብን ለመገንባት የሚያስችል ህጻናት ወደ ትምህርት ቤት እንዲመጡ፣ ትምህርትና እውቀትን ለሰው ልጅ እኩል እንዲዳረስ በኢትዮጵያ የአንደኛና የሁለተኛ ደረጃ ትምህርት ብቻ ሳይሆን የሙያና የቴክኒክ ከዚያም አልፎ የከፍተኛ ተቋማት በከፍተኛ ደረጃ እንዲስፋፋ ተደርጓል። ባለፉት 27 ዓመታት ከትምህርት ጋር ተያይዞ የመጣው ለውጥ በግንቦት 20 ከተገኙት ትሩፋቶች ውስጥ አንዱ እንደሆነ የትግራይ መምህራን ይናገራሉ። 27 ዓመት ግን ከ44 ወይም 46 ዩኒቨርሲቲ ተገንብተው ማስተማር ጀምረው እያንዳንዱ ክልል በክልል አንድ ዩኒቨርሲቲ ሳይሆን በክልል እንደ ህዝብ ብዛቱ ዩኒቨርሲቲ በትግራይ ከወሰን 4 ዩኒቨርሲቲዎች አሉ። 2 የመምህራን ማሰልጠኛ ኮሌጆች አሉ። ከግንቦት 20 በፊት ግን ትግራይ ውስጥ አንድ የቲቲአይ ማሰልጠኛ አልነበረ። ስለዚህ ግንቦት 20 ውጤቶች ሲናይ ብዙ ነው። ባለፉት 27 ዓመታት በጣም ጥሩ ለውጦች ነበሩ። ስፔሻሊ የነበረችው ኢትዮጵያ ከበፊቱ የተሻለ የታየትበት መንገድ ነበርና በተለይ በኤሌመንተሪ ስኩል፣ በሃይ ስኩል፣ በገጠር አካባቢ በብዛት ተስፋፍተዋል። ትምህርት አስተምረህ በማውጣት ብቻ አይደለም፣ ኢንድ ሪዛልቱ የመጨረሻ ጎ የተማረው የሰው ኃይል ሊሸከም የሚችል የኢኮኖሚ እንቅስቃሴም የመጨረሻ ውጤት እሱ ነው። ስለዚህ ባለፉት ዓመታት ባለፉት 27 ዓመታት የሰለጠነው የተማረ የሰው ኃይልም ሊቀበል የሚችል የኢኮኖሚ እንቅስቃሴ ነበር። እነሱም ሁሉ የግንቦት 20 ውጤቶች ናቸው። ይሁንና ስልጣን ላይ የተቆናጠጠው ፋሽስቱ የአብይ ቡድንና ግብረ አበሮቹ በትግራይ ህዝብ ላይ እየፈጸሙት ባለው ጄኖሳይድ የትግራይን ህዝብ ለማዳከም ለረጅም ጊዜ አቅደው በትኩረት ከተንቀሳቀሱባቸው መካከል አንዱ የትምህርት ዘርፍን ማውደም በመሆኑ ትግራይና ህዝባ ወደ ኋላ ለመመለስና ተተኪ ትውልድ እንዳይፈጠር ታልሞ የተሰራ ድርጊት ነው ብለዋል። የማይተመን ተምነህ ደግሞ ዋጋ የማታገኝለት በተማሪዎችና በትምህርት ማህበረሰብ ላይ የደረሰው የህሊና ቁስለት፣ የስነ አእምሮ ጉድለት በፍጹም በገንዘብ ሊተካ የሚችላል። 3 ዓመት ሙሉ ህፃናት እያንዳንዳችን እቤት አሉ። ስለዚህ ልጆቻችን ምን ያህል ጉዳት እንደደረሰባቸው፣ ምን ያህል ወደ ኋላ እንደተመለሱ የምናየው ነው። ከኦክላስ ተማሪ ጀምሮ እስከ ዩኒቨርሲቲ ተማሪ ከክላስ አስተማሪ ጀምሮ እስከ ዩኒቨርሲቲ መምህራን ምን ደረጃ ላይ አሉ። በረጅም ጊዜ በህይወቱ ኔጌቲቭ ጠባሳ ነው ይዘው የሚያድጉት። በዛ ነው የምመዝነው። የትግራይ ህዝብን እንደ ህዝብ ከምድረ ገጽ ለማጥፋት የነበረው ፍላጎት ያልተሳካለት አምባገነኑ ኢሳያስ ዜጎቹን እውቀትን እንዲቀስሙ ከማስተማር ይልቅ የስደት መንገድን በማስተማሩ ምክንያት የትግራይ ትውልድ ከትምህርት እንዲርቅ፣ ትግራይ ያልተማረ ትውልድ እንዲኖራት አድርጓል ብለዋል። ኢሳያስ እንደዛ ነው ያደረገው። ትግራይ ስለቀደመችው ትግራይን ወደ ኋላ ጎትቶ ለማጥፋት ነው ያደረገ። ስለዚህ ሰርቶ ለውጥ ከማምጣት ይልቅ የሰሩትን ወደ ኋላ መጎተት ነው የያዘው። ያንም ተሳክቶለታል። መምህራኑ አክለውም ትምህርት ትውልድ የምታንጽበትና እውቀት የምታገኝበት በመሆኑ የኢትዮጵያ መምህራን ማህበር ፋሽስቱ የአብይ ቡድን በትግራይ የሚገኙ ትምህርት ተቋማት ሲያወድም በትግራይ በተፈጠረው ከበባና ክልከላ ምክንያት የትግራይ መምህራን በረሃብና በመድኃኒት እጦት ህይወታቸውን እያጡ ባሉበት ወቅት ዝምታን መምረጡ የሚያሳዝን ድርጊት ነው ብለዋል።